የተወደዳችሁ የልዑል እግዚአብሔር ልጆች የመቤታችን የቅድስተ ቅዱሳን ድንግል ወላዲተ አምላክ ባለሟሎች እንደምን ሰነበታችሁ? ቸርነት የባህሪ ገንዘቡ የሆነ አባቶቻችን አምላክ ቃሉን እንድንሰማ በዚህ መልክ ስላዘጋጀን ክብር ሁሉ ለርሱ ይሁን። በዚህ ማለዳ የምንነጋገርበት ርዕስ ባለፈው ሳምንት አብራችሁኝ ለነበራችሁት ከዚያው ቀጥለን በተራራው ስብከት ውስጥ ካለው አንቀጸ ብፁዓን ከሚባሉት 8 የብፅዕና ቃሎች ወደዚያ ማቴዎስ 5 ላይ መንደርደሪያ እንዲሆነን ደስታን ፍለጋ በሚል በርዕሶቹ ላይ ስንነጋገር ቆይተናል። ዛሬም ከዛው ቀጥለን መግቢያውን ነው ዛሬም የምናየው። መጀመሪያውን ክፍል ወደ መጀመር የሚያደርሰን ነው የምንመለከተው። እንግዲህ ደስታ ዓለማችን ደስታን ፍለጋ ላይ ናት። ጥቂት ባለፈው ሳምንት ከተነጋገርነው በመከለስ ወደ ዛሬው ትምህርት እንገባለን። እንደምታስታውሱት ዘመናችን ያው የኢንተርቴመንት ዘመን ነው፣ የዚህ የመዝናኛ ዘመን ነው። የፊልም ኢንዱስትሪዎች፣ ቴሌቪዥኖች፣ የቧልት ተውኔት አዘጋጅ እነዚህ ኮሜዲያንስ የምንላቸው ሰው ደስታ ለሰው ደስታ ይሰጣል በሚሉት ነገር ላይ ተግተው እየሠሩ ይገኛሉ። በዚህ ዘርፍም ብዙ ገንዘብ ይገኛል። እነዚህ ሁሉ ሲሰሩ ደግሞ ሳምንት እንደተነጋገርነው የዘመኑን ሰው በዚህ በ21ኛው ክፍለ ዘመን ያለውን ሰው ስነ ልቡና አገናዝበው ይሠራሉ። ምክንያቱም ሰው የበለጠ በተማረ ቁጥር፣ የበለጠ ምድራዊ እውቀት ባገኘ ቁጥር የበለጠ ጭንቀታም እየሆነ ስለሆነ፣ የበለጠ የኢኮኖሚ ተገን ባገኘ ቁጥር የበለጠ ባዶነት እየተሰማው፣ ምቾት ስጋዊ ነገር ባደገ ቁጥር መንፈሳዊ ነገሩ እየሞተበት ሰው መርካት አቅቶት በተለያየ ነገር ውስጥ ስለሚገኝ እነዚህ ሰዎች ለሰው ደስታ ይሰጣሉ የሚሉትን የዘመኑ ሰው ምን ይፈልጋል በሚል ገንዘብ የሚያስገኝ ነገር ላይ ሁሉ ይሰራሉ። የክፍለ ዘመናችን ሰው ለመደሰት ብዙ ገንዘብ ያወጣል። አገር አቋርጦ ይጓዛል። እንደምታውቁት መጠጡ፣ ድራጉ፣ የወሲብ ቀውስ ስላችሁ ህጋዊ ከሆነው ውጪ ወንዶች ከወንዶች፣ ሴቶች ከሴቶች፣ እነዚህ ሁሉ ወዘተ የሚደረጉት ደስታን ለማግኘት ነው። ደስታን ለማግኘት ተብለው ይጀመሩና ሱስ ሆነው ይቀራሉ። እግዚአብሔር ይገስጸው እንዲህ አይነቱን ነገር። ቤተ መጻሕፍቶች ለምሳሌ በተደረገ ጥናት ባርስ ኤንድ ኖብልስ የተባለ የመጽሐፍት መሸጫ ከዚህ ከደስታ ጋር የተገናኙ ለሰዎች ደስታ ሊሰጥ ይችላል የሚባል ከ23,700 እስከ 3,000 የሚደርሱ የተለያዩ ደስታን ይሰጣሉ የተባሉ የተጻፉ ርዕሶች ያሉት መጽሐፍ እንዳለው ጥናት ያረጋግጣል። እንደዚሁም አማዞን የሚባለው የንግድ ድርጅትም ከ18,728 ስለ ደስታና ደስታ ስለሚገኝበት ስኬት ይናገራል። ይህን ስናይ ሰው ደስታን በመፈለግ ላይ ነው ማለት ነው። እና እነዚህ የዓለም ሰዎች የሰውን ስነ ልቡና መሰረት አድርገው ነው እንግዲህ ሰው ደስታ ለማግኘት የማይከፍለው ገንዘብ የለም። ከላይ እንዳልኳችሁ አገር አቋርጦ ይሄዳል። ሚውት ያላደረጋችሁ ባካችሁ ሚውት አድርጉ። በተለይ ዙም ላይ ያላችሁ ሚውት አድርጉት። እኔ ከዚህ ሚውት ከማደርጋችሁ እንግዲህ ይህን ስንመለከት ሰው ሁሉ ደስታን በውጫዊ ነገር ለማግኘት እየጣረ እንደሆነ ያሳየናል። ጥያቄው እንደዚህ አይነቱ የደስታ ማግኛ መንገድ እውነተኛና የውስጥ እረፍት እፎይ የሚያሰኝ ቢሞላም ቢጎልም፣ ተራራ ላይ ብንወጣም ሸለቆ ውስጥ ብንጣልም የማይጎል ሁሌ ሙሉ የሆነ ደስታ ያመጣል ወይ? እነዚህ በገንዘብ የሚገኙ በማንበብ ደስታ በዚህ መንገድ ይገኛል ተብሎ በዓለም በተጻፉ መጻሕፍት በማንበብ እውነተኛው ደስታ ማግኘት ይቻላል ወይ በሚለው ላይ ነው ሳምንት በስፋት የተነጋገር ነው። ንጉሥ ዳዊት 40 ዓመት እየወደቀና እየተነሳ፣ ሰው ይወድቃል፣ ሰው ይነሳል። ትልቁ ቁም ነገር እግዚአብሔር ወድቀን እንዳንቀር ሁላችንን ይርዳን። በቻለው ሁሉ የእግዚአብሔርን ሐሳብ አገልግሎ
የማይቀረው ሞት ማንም ንጉስ ሆነ ወገኖቼ ዶክተር ሆነ ሚኒስትር ሆነ ፕሮፌሰር ሆነ የገባበት ቀን እንዳለ ሁሉ ሁሉም ሰው መሄጃ አለው። ንጉስ ነኝና እግዚአብሔር ከሰጠኝ ቀን እቀራለሁ በመድር ለዘላለም እኖራለሁ ብሎ ማለት አይችልም። ዘላለም ኗሪ በባህሪው እግዚአብሔር ብቻ ነው። ቀን የማይይዘው ዘመን የማይቆጠርለት ሁልጊዜ ኗሪ አምላካችን እግዚአብሔር ነው። ነገር ግን የተፈጠረ ሁሉ ወገኖቼ በስጋ ያለን ሁላችን ሰው የምንባል የተቆነነልን የተሰፈረልን እድሜ አለ። ከዚህ ዓለም የምንወጣበት የምንጠራበት ጊዜ አለ። ትልቁ ቁም ነገር ስንጠራ በንጉስ ችሎት ፊት እንቆማለን፣ በእግዚአብሔር ፊት እንቀርባለን። መዝገብ ይከፈታል፣ መላእክት ያነቡታል። በሚነበበው ህይወታችን ውስጥ በዘመናችን መጀመሪያ ላይ ጀምረን እስከ ዘመናችን እላቂ የሰራናቸው በጎም ሆኑ ክፉ ነገሮች ይቀርባሉ በእግዚአብሔር ፊት። በዚያ ቀን ወገኖቼ የሚወቀስ ወጊድ የሚባል እንዳንሆን ጥንቃቄን ማድረግ ይገባል። ስለዚህ ንጉስ ስለሆነ ከሞት መቅረት ስለማይቻል 40 ዓመት የእግዚአብሔርን ሐሳብ አገልግሎ ሊያርፍ ወደ እግዚአብሔር መጠራቱ ቀን ሲደርስ ሲሰማው ህዝቡን ሰበሰበና የሚመራውን ህዝብ አስጠነቀቀ። በአንደኛ ዜና መዋዕል ምዕራፍ 28 ቁጥር 9 ላይ ግን መንግስቱን የሚወርሰው ልጁን እርሱን ተክቶ በዙፋኑ ላይ የሚቀመጠውን ልጁን መከረው። ይህን ባለፈው ሳምንት አንስቻለሁ። ነገሩን ተከታታይ ለማድረግ ነው እየተናገርኩ ያለሁት። መከረው እንዲህ ብሎ ልጁ ደስታን በውጫዊ ነገር እንዳይፈልግ፣ ደስታ ያለው በእግዚአብሔር ዘንድ እንደሆነ፣ በድህነት ውስጥ መደሰት፣ በመከራ ውስጥ መጽናናት፣ በሞቱ ውስጥ ህይወትን ማሰብ የሚቻለው ከእግዚአብሔር ጋር ባለን ህብረት ብቻ መሆኑ ስለገባው ዳዊት በህይወቱ ዘመን መጨረሻ ላይ አንተ ልጄ ሰሎሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ በፍጹም ልብህና በፍጹም ፈቃድህ አምልከው። ስኬት ያለው እዚህ ውስጥ ነው። ደስታ ያለው እዚህ ውስጥ ነው። በዓለም ባለው ነገር ብልጭ ብሎ ድርግም እንደሚለው ሳይሆን ሁልጊዜ በውስጥህ የተተከለ ሁልጊዜ በመከራ ውስጥ መሳቅ የምትችለው በእንባ መካከል መፈገግ የምትችለው በረሃብ ሰዓት መጽናናት የምትችለው በብቸኝነት ጊዜ ወገን ያለው ያክል ሊሰማህ የሚችለው ልጄ ሶሎሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብህና በነፍስ ፈቃድ አምልከው። ብትፈልገው ታገኘዋለህ። ከፍቶህ ብትፈልገው ታገኘዋለህ። ርቦህ ብትፈልገው ታገኘዋለህ ስታመልከው። ብቸኛ ሆነህ ዘመዱ ነኝ ብትለው ታገኘዋለህ። መገደያህ የመሰቀያ ገመድህ ተንጠልጥሎልህ ሰዎች ሞት ፈርደውብህ ሕይወት ስጠኝ ብትለው ያስመልጠሃል። የአባቶችህ አምላክ መንገድ በሌለበት መንገድ ይሰጠሃል። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል ብሎ መከረው። ትልቅ ምክር ነው ወገኖች፣ ለሁላችን የሚሆን ምክር ነው። ይህንን አስጠንቅቆት ነበር ልጁ ሶሎሞንን። ሶሎሞን ግን ይህንን የአባቱን ምክር ችላ ብሎ በገዛ መንገዱ ልክ እንደ ዓለማችን ሰው ዛሬ ደስታ በምድር ማዕከል ተተክሏል። በቀራንዮ ሞቶ ደስታን ሰጥቶናል አምላካችን፣ ክብር ለእርሱ ይሁንለት። ዛሬ ደስታን ፍለጋ ገንዘብ አውጥተን የምንጓዝበት ወይም መጻሕፍት ዓለማዊ መጻሕፍት አንብበን የምንደሰትበት ሳይሆን ደስታችን ኢየሱስ ክርስቶስ፣ ሐሴታችን የድንግል ማርያም ልጅ፣ እሱ ሞቶ እሱ መከራ ተቀብሎ እሱ ተከፍቶ ለእኛ ደስታ ሆኖልናል። ክብር ለእርሱ ይሁን። ደስታ ያለው በእሱ ውስጥ ነው። እርካታ ያለው በልጁ በኢየሱስ ክርስቶስ ውስጥ ነው። ስለዚህ ሶሎሞን ይሄንን የአባቱን ምክር ትቶ ያው እግዚአብሔርን አትተወው ያለውን አባቱን ቃል ትቶ በገዛ መንገዱ ደስታ ለማግኘት ሄደ። ሶሎሞን በሰው እሳቤ ደስታ ይገኝባቸዋል የተባሉትን ሁሉንም አድርጎ ጨረሰ። ያልሞከረው ነገር የለም። ልክ አሁን ዓለማችን እንደሚያደርገው አገር አቋርጦ ገንዘብ አውጥቶ እንደሚጓዘው፣ እደሰታለሁ ብሎ መጻሕፍት እንደሚያነበው፣ ከእግዚአብሔር ውጪ ባለ እደሰታለሁ ብሎ እንደሚጠጣው፣ እደሰታለሁ ብሎ እንደሚያመነዝረው፣ እደሰታለሁ ብሎ ወገኖቼ በራሱ ጎዳና እንደሚኖግደው ዓለማችን
ሶሎሞን ያልሞከረው ያላደረገው ነገር የለም። በሰው ሳቤ ደስታ ይገኝባቸዋል የተባሉትን ሁሉ አደረገ። በሰው መንገድ ደስታ ይመጣባቸዋል የተባሉትን ሁሉ አደረገ። ይህንን ሁሉ አድርጎ ግን ወደ ልቡ ሲመለስ እነዚህ ሁሉ አስከፊ መሆናቸውን አየ። ወገኖቼ እንዴት ደስ ይላል! አዎ፣ ይሄ ሰው ምን ይላል ለእኛ ሲመክረን? እኔ ሄጄበታለሁ፣ ከእግዚአብሔር ውጪ በሆነ መንገድ ለመደሰት እኔ ሄጄበታለሁና እኔ በሄድኩበት መንገድ አትሂዱ ይላል። ሄዶበት የመጣ ሰው ጭቃ ነው ካለን ጭቃ ውስጥ አንግባ ወገኖች። ሄዶበት የመጣ ሰው ሕይወት አገኝበታለሁ፣ ረካበታለሁ ያለው መንገድ ሞት ከሆነ ወደ ሞት አንሂድ። ስለዚህ እግዚአብሔርንና እግዚአብሔርን እንያዘው። ምን ይላል በመክብብ 1 ከቁጥር 1 እስከ 3 ላይ እንዲህ አለ፣ በኢየሩሳሌም የነገሰ የሰባኪው የዳዊት ልጅ ቃል። ሰባኪው ከንቱ ከንቱ፣ የከንቱ ከንቱ፣ ሁሉም ከንቱ ነው ይላል። እንዴት ሁሉ ነገር ከንቱ ይሆናል ወገኖች? ከፀሐይ በታች የሚደከምበት ድካም ሁሉ የሰው ትርፉ ምንድን ነው ብሎ ከሰማይ በታች ደስታን ፍለጋ የሄደበትን መንገድ አሳጥቶ ይናገራል። አዎ፣ እኔ ሄጄበት አልረካሁም፣ ያልቀመስኩት፣ ያልዳሰስኩት፣ ያላደረግኩት ስጋዊ መንገድ የለም፣ ግን ሁሉም ከንቱ ነው ይላል። እርካታ ከእግዚአብሔር ዘንድ መሆኑን የአባቱን ምክር ትቶ በሄደበት መንገድ ያለ መርካቱን አምላኩን በፍጹም ልቡና በፍጹም ነፍሱ ማምለክ መተው የሚገባና የሚያስደስት ነገር እንዳላመጣለት ተናግሯል። ሳምንት እንዳልኳችሁ በዓለሙ አትኑሩ እያልኩ አይደለም። በዓለሙ እንድንኖር ወገኖቼ የተወሰነልን ሰዎች አለን። እኛንን ለዓለም ብርሃን፣ እኛንን ለዓለም ጨው። ነገር ግን እግዚአብሔርን አስወጥተን የምናገኘው ደስታ ቋሚ አይደለም ልላችሁ። አትብሉም አላልኩም፣ አትልበሱም አላልኩም፣ አትንዱም አላልኩም። ነገር ግን ላይፍ ስታይላችን፣ የኑሮ ዘይቤያችን እግዚአብሔርና እግዚአብሔርን ኅብረት በማድረግ ካልሆነ በሌላ መንገድ እውነተኛ ደስታ ሊመጣ አይችልም ልላችሁ ነው። ደስታ ቋሚ አይደለም ዓለማዊው ለማለት ነው። እንግዲህ ቅድም በመግቢያ ላይ ያነሳሁት የመዝናኛው ዓለም ይሄ የኢንተርቴንመንቱ ዓለም ችግር እግዚአብሔር የሌለበት ትርምስ ስለሆነ ነው። ትርምስ ዝም ብሎ ትርምስ ስለሆነ ነው። እነዚህ ሰዎች ደስታን በቀን ስላላገኙ በሌሊት ሁሉ ፍለጋ ይሄዳሉ። የሆሊውድ ሰዎች በስጋዊ አኗኗራቸው ከመንፈሳውያን የላቁ በመሆናቸው እንቀናባቸው ይሆናል። የሚኖሩበት ቤት ያስቀናል፣ የሚመነዝሩት ገንዘብ ያስቀናል፣ የሚልብሱት ልብስ ያስቀናል። ወገኖቼ ቆጥረው የማይጨርሱት ገንዘብ ያላቸው ናቸው። ሊያስቀኑን እኛ እግዚአብሔርን ስናመልክ በእግዚአብሔር መንገድ ስንሆን እንዲህ አይነቱ ነገር ላይኖረን ይችላል። ያስቀናል። በስጋ ስትመለከቱት ጥሩ ቤት ውስጥ መኖር። አንድ ጊዜ በዚያ መንገድ ሄጃለሁ፣ ልጆች ሊዝናኑ ሄደው ለቫኬሽን ሄጃለሁ። ቤታቸው ገነት ውስጥ የምናየው ነው የሚመስለው። የግቢው ልምላሜ፣ ስፋቱ፣ በጓሮ ያለው ውሃ፣ በሰው ሰራሽ የተሰሩ ፋውንቴኖች፣ ፏፏቴዎች በጣም የሚገርም ነው። ነገር ግን ውስጣቸውን ብናይ እንደዛ በውጭ እንደምናየው እርካታ አለ ወይ? ወገኖቼ ቅናት ሊኖር ይችላል። እነሱ እኮ እኔ እግዚአብሔርን አምልኬ ምን ሆነልኝ? እግዚአብሔርን የማያመልኩት እግዚአብሔርን የማያውቁት እንደ ልባቸው የሚኖሩት በዓለም ያሉት እንዲህ ናቸው የሚያሰኝ ቅናት ሊመጣ ይችላል። ይሄ ቅናት እኛ አይደለንም የጀመርነው። ታዋቂውና ዘማሪው ብዙ የትንቢት ቃል የተናገረው በመዝሙረ ዳዊት ላይ የተወሰኑት መዝሙራት የእሱ የሆነው አሳፍ የሚባል እግዚአብሔር ሰው በመዝሙር 73 ከቁጥር 1 እስከ 3 እንዲህ አይነት ቅናት አድሮበት ነበር። እሱ የእግዚአብሔር ሰው ነው። ስለ እግዚአብሔር ነው የሚዘምረው። ለእግዚአብሔር ክብር ነው የሚኖረው። ኅብረቱን ከአምላኩ ጋር ነው ያደረገው። በጾም ነው የሚኖረው። በጸሎት ነው የሚኖረው። በሰጊድ ነው የሚኖረው። ጭምት ነው። ዓለሙ እንደሚሆነው አይሆንም። አምላኩ የነገረውን እግዚአብሔርን ቃል አክብሮ የሚኖር ሰው ነበር እና ነገር ግን ከሱ ይልቅ ስኬታማ የሆኑት ኃጢአተኞች ናቸው። በስጋቸው የሞላቸው ነገር ያለው እነሱ ናቸው። ስለዚህ ምን አለ በመዝሙር 73 ከቁጥር 1 እስከ 3 እንዲህ ይላል፣ ልባቸው ለቀና ለእስራኤል ይላል። ምን ማለት ነው? በኃጢአተኞች ለማይቀኑ ማለት ነው። እግዚአብሔር በኃጢአተኞች እንዳንቀና ይርዳል። መንፈስ ቅዱስ ልባችንን ሲይዝ ወገኖቼ ከእግዚአብሔር በኩል ሆነን በእግዚአብሔር አንጻር ሆነን ካየናቸው ከንቱ ነው እሱ።
ከዓለም አንጻር ሆነን ስናያቸው እውነት ነው ያስቀናል። ስለዚህ ምን አለ? ልባቸው ለቀና ለእስራኤል፣ በኃጢአተኞች ለማይቀኑ ማለቱ ነው። በሙታን ለማይቀኑ እግዚአብሔር እንዴት ቸር ነው አለ። እኔ ግን እግሮቼ ሊሰነካከሉ አረማመድም ሊወድቅ ትንሽ ቀረ። ለምን ለምን ቢሉ እኔ እግዚአብሔርን ከማመልከው ይልቅ የኃጢአተኞች ሰላም አይቼ በአመፀኞች ቀንቼ ነበርና ይላል። አዎ ቀንቼ ነበር። ልባቸው ለቀና እንደዚህ አይነቱ ነገር ለማይቀኑ መንፈስ ቅዱስ ልባችሁን ያዝላቸው ወገኖች። በእግዚአብሔር ቤት ኖሮ ድሃ ሆኖ ማለፍ የዘላለም ሕይወት ያወርሳል። ቢሞላም ቢጎልም እኛ የእግዚአብሔር ነን። ጅማሬያችንም ፍጻሜያችንንም እግዚአብሔር የእሱ ያደርግልን ወገኖች። አዎ እግዚአብሔርንና እግዚአብሔርን ይዘን ብንኖር ይቺ ዓለም ታልፋለች ወገኖቼ። ጉልበት ይደክማል፣ ውበት ይረግፋል፣ ገንዘብ ይከስራል፣ ስልጣን ይሻራል። የእግዚአብሔር ልጅ ስልጣን ግን የእግዚአብሔር ልጅነት መብት ግን ማንም አይሽረው። በማያልፈው ሀገር በማያልፈው መንግስት ከእግዚአብሔር ጋር እንኖራለን። በዚህ ልባችን ደስተኛ ሆኖ ይኖራል። በሰማይ ደግሞ የጽዮንን መዝሙር ከድንግል ማርያም ጋር ከተክለ ሃይማኖት ጋር ከቅዱሳን መላእክት ጋር እንዘምራለን። እግዚአብሔር ለዛ ያብቃን። ስለዚህ ምን አለ? የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበርና ሞታቸው እንኳን መጣጣር የለውም ይላል። ጣረ ሞት እንኳን የለባቸውም ይላል። ከፈለጉ መርፌ ተወግተው ያለ ጣረ ሞት ሊሞቱ ይችላሉ፣ ገንዘብ ስላላቸው። ጣር የለውም ሞታቸው እንኳን መጣጣር የለውም ይላል። ቁጥር 13 ላይ የሚያውቁህና የሚያመልኩ እንዲህ ከተሳካ የማያውቁህና የማያመልኩ እንዲህ ከተሳካላቸው በውኑ ልቤን በከንቱ አጸደቅኩን ይላል። በከንቱ ነው አንተን የተከተልኩት? የማያመልኩህ የማያውቁህ አንድ ቀን ለክብርህ ያልቆሙ እንዲህ ከተሳካላቸው እኔ እድሜ ዘመኔን በሙሉ ከአንተ ጋር የምኖረው በከንቱ ነው ይላል። ይጠይቃል። ጥሩ ነው መጠየቅ። ልቤን ላንተ ሰጠው፣ እጆቼን በንጽህና በከንቱ አጠብኩን ይላል። ግፍ በእጄ የለም፣ ደም በእጄ የለም፣ ሌብነት በእጄ የለም። ሌቦች ግን ሲሆንላቸው አያለሁ፣ ውሸታሞች ሲሆንላቸው አያለሁ፣ ነፍሰ ገዳዮች ሲሳካላቸው አያለሁ። በከንቱ እጄን በንጽህና አጠብኩን ይላል። እንዲህ የምትሉ ሰዎች ልትኖሩ ትችላላችሁ። አልሞላልኝም፣ አልሆነልኝም፣ ከእኔ የማያመልኩት አይሻሉም ወይ የሚል ሀሳብ ያላችሁ ሰዎች ልትኖሩ ትችላላችሁ ወገኖቼ። ዝቅ ብለን መልሱን እናገኘዋለን። ይሄ ሰው መልሶ የሚናገረውን የመንፈሳዊነቴ ትርፉ ምንድን ነው ብሎ ይጠይቃል። ቁጥር 16 ላይ ስትሄዱ እግዚአብሔር ወደ ማስተዋል ሲመልሰው ወደ ልቡ ተመልሶ እግዚአብሔር ወደ ራሱ አስገባው። ወደ እግዚአብሔር ሐሳብ እንድንገባ እግዚአብሔር ይረዳል። ወደ እግዚአብሔር አመለካከት እንድንገባ፣ ወደ እግዚአብሔር ማስተዋል እንድንገባ ወገኖቼ እግዚአብሔር እንደሚያይ እንድናይ የልቡና አይናችንን እግዚአብሔር አምላክ ይክፈትልን። ቁጥር 16 ላይ ወደ ማስተዋል ወደ ልቡ ሲመለስ እንዲህ አለ፣ አውቅ ዘንድ አሰብኩ። ከላይ ያልኳቸውን ነገሮች ሁሉ መረመርኳቸው፣ እግዚአብሔር ጥበቡን እንዲገልጥልኝ። ለምን እንደዚህ ሆነ? ለምን የማያመልኩት ተሳካላቸው? በውኑ የእኔ ከንቱ ነውን? እኔ የማመልከው ያልሆነልኝ ከንቱ ነው ነገሩ ማለት ነው ብሎ ይህ ግን በፊቴ ችግር ነበረ አለ። የእኔ ማስተዋል ጉድለት እንጂ እነሱ የሚበልጡኝ አይደሉም እያለ ነው። ይህ ግን በፊቴ ችግር ነበረ፣ ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውን እስካስተውል ድረስ አለ። ወደ እግዚአብሔር መቅደስ ገብተን ስናያቸው ምን ማለት ነው? ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር አመለካከት፣ ወደ እግዚአብሔር ዓለምን የሚያይበት እይታ ስንገባ ለካ ከንቱ ናቸው አለና የእነሱ ስጋዊነት ከመንፈሳዊነት የበልጦ ሳይሆን ወደ እግዚአብሔር መቅደስ እስክገባ ድረስ ነበር አለ። ወደ እግዚአብሔር አስተሳሰብ እሱ እንደሚያስብ እስካስብ እሱ እንደሚያይ እስከማይ ነበረ ችግሬ ማለቱ ነው። የእነዚህ ሰዎች እጣ ፈንታ ከእግዚአብሔር አንጻር ሆኖ ሲመለከታቸው ከቁጥር 20 እስከ 28 እንዲህ ይላል። በቀደም ካቆምንበት እዚህ ጋር ነው ያቆምነው። ከቁጥር 20 እስከ 28 አሳፍ 73 72 73 ላይ ታገኙታላችሁ። ላንብበው። ምን ይላል? ከህልም እንደሚነቃ አቤቱ ስነቃ አለ። ልክ ይሄንን ሐሳብ አስቤ ከህልም እንደሚነቃ
ወደ ልቡናዬ ስመለስ፣ ወደ መቅደሱ ስገባ፣ ወደ እግዚአብሔር ሐሳብ ስገባ፣ ወደ እግዚአብሔር አመለካከት ስገባ፣ ከህልም እንደሚነቃ ስነቃ ምልክታቸውን ታስነውራለ። ልቤ ነዷልና ኩላሊቴም ቀልጧልና እኔ የተናቅኩ ነኝ አላወቅኩም። በአንተ ዘንድ እንደ እንስሳ ሆንኩ፣ እኔ ግን ዘወትር ካንተ ጋር ነኝ። ቀኝ እጄንም ያስከኝ፣ በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ። በሰማይ ያለኝ ምንድን ነው? በምድር ውስጥ ካንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ ልቡናዬና ሥጋ ያለቀ እግዚአብሔር ግን ለዘላለም እድል ፈንታዬ ነው አለ። ይሄም ቢሆን እኔ የእግዚአብሔር ነኝ፣ ከእንቅልፍ እንደሚነቃ ስነቃ የቅድሙ ነገር የለም ብሎ ያ አመለካከት ተቀይሮ የእኔ ይበልጣል ብሎ ይናገራል። እንግዲህ ይሄንን ያክል ካልን በኋላ ምንድን ያነሳ ነው? ፍለጋው ቀጥሏል። ስለ ደስታ ፍለጋ ነው። ደስታ ከየት ይገኛል? እውነተኛ እርካታ ከየት ይገኛል? እውነተኛ እረፍት ያለው የት ነው የሚለው ነው። አሁንም ፍለጋው ቀጥሏል። የፍልስፍና ሰዎች በጠቅላላው ዓለም ደህንነትና ደስታን አጥብቆ በመሻት ላይ እንደሚገኝ ያወሱ፣ ቢሊየነሮችና ሚሊየነሮች ደግሞ ገንዘብ ደስታን የሚሸምት መስሎን ነበር ግን ተታለናል ይላሉ። ደስታ በገንዘብ አይገዛም ወገኖች። እውነተኛ ደስታ ለጊዜው ብልጭ የሚል ወቅታዊ አሁናዊ የሆነ ደስታ ሊያመጣ ይችላል። ገንዘብን እየናኩ አይደለም። ነገር ግን ወገኖቼ ፍጹም የሆነ የልብ እረፍት የሚያመጣ ደስታ በሚሊየን በቢሊየን ስለማይገዛ ደስታን የሚያስገኝ መስሎን ነበረ፣ ነገር ግን ደስታና መሻት እውነተኛው ከዚህ አይገኝም ይላሉ። የፊልም አክተሮች፣ ዘፋኞች ገንዘብ አለን፣ ውበትም አለን፣ በሰው ዘንድም ተወዳጆች ነን፣ ሚሊዮኖች ያደንቁናል፣ ከዚህም በዚህም ላይ በዓለም ላይ የመጀመሪያዎቹ ደስተኞች መሆን ነበረብን፣ ነገር ግን ከማንም የባሰ ጭንቀታሞች ነን ይላሉ። ቀርባችሁ ብታያቸው በአፋቸው የተናገሩትን ነው የምነግራቸው። ሰው ያደንቃቸዋል፣ ጭብጨባ አላቸው፣ ነገር ግን ውስጣቸው እረፍት የለውም። እነ ማይክል ጃክሰን ለምንድን ነው ያለ ዕድሜያቸው የሞቱት? ለምን ነበረ ቆዳቸውን የሚበልቱት? ምን አተው ነው? ማይክል በሚዘፍንበት ሰዎች ፌንት አድርገው ይወድቁ ነበር። ዝና ነው ያጣው? ምንድን ነው ያጣው? ገንዘብ ነው ያጣው? ምንድን ነው ያጣው? ቤት ነው ያጣው? ምንድን ነው ያጣው? እረፍት፣ የውስጥ እረፍት። ወገኖቼ እኛ ላሞች አይደለንም፣ እንስሳት አይደለንም። ሌላ ነገር የውስጥ ነገር አለን። ከእግዚአብሔር የነሳናት ነፍሳለች። በብር የማትሞላ፣ በሰዎች ጭብጨባ የማትሞላ፣ በሰዎች ሙጋሶ የማትረካ አለች። ምን አተው ነው እንደዛ የሆኑት? አዎ የምናቃቸው ሞዴሊስት፣ በስማቸው ልብስ ያላቸው ሞዴል የሆኑ ሰዎች ለምዶ ራሳቸውን የሚገሉት? ምንድን ነው ያጡት? ምንድን ነው የጎደላቸው? ስለዚህ አክተሮችን ዘፋኞችን ብትወስዱ ገንዘብ አለን፣ ውበት አለን። ተመርጠው ነው የሚገቡት፣ በመልካቸው ተመርጠው እግዚአብሔር በሰራቸው ውበት። አጨብጫቢዎች አሏቸው፣ አወዳሾች አሏቸው። እነዚህ ሁሉ ግን ደስተኛ መሆን ሲገባን የባሰ ጭንቀታም ነው የሆነው ነው የሚሉት። የፖለቲካ ስኬት ያገኙና በታላላቅ አገሮች የማህበረሰብ መሪዎች የሆኑ ደግሞ ለመኖር የሚያስፈልገን ሁሉ ቢኖረንም የመኖር ፍላጎት ግን የለንም፣ ምክንያቱ ምንድን ነው ይላሉ። ምክንያቱ ምንድን ነው? አዎ ስልጣን ላይ ስንወጣ ወንበር ስናገኝ የበለጠ የምንረካ መስሎን ነበር። ታግለን ያገኘነው ወንበር ግን እርካታ የለውም፣ ያስጨንቃል። በብዙ አጃቢ መካከል ነፃነት ይነሳል፣ ደስታ አልባ ያደርጋል። ምን ሆነን ነው ብለው ይጠይቃሉ። የሚገርም ነገር ነው። አንድ ጊዜ አንድ ሰው ይባላል ወደ ስነ ልቡና ዶክተር ሳይካትሪስት ቀረብ ብሎ ጎራ ብሎ እንዲህ ብሎ ጠየቀ ይባላል። እኔ ብቸኝነት የሚሰማኝ ጭንቀታም ሰው ነኝ። ምንም ሳይጎለው ገንዘብ አለው፣ ዘመድ አለው፣ አድናቂ አለው፣ ነገር ግን ውስጡ ጭንቀታም ነው። እኔ ብቸኝነት የሚሰማኝ ጭንቀታም ሰው ነኝ፣ ለእኔ ትንሽ መፍትሄ አለ ሆይ ብሎ ዶክተሩን ይጠይቀዋል። ዶክተሩም ሰርከስ ወደሚያሰሩና ቀልድ እየቀለዱ እነዚህ ወደ ቧልት ተውኔት ባለሙያዎች ወደሚያስቁ ሰዎች ሄደህ ተዝናና ብሎ ይመክረዋል። በሽተኛው ምን ቢል ጥሩ ነው? ይሄ አንተ ያልከው
ሰዎችን ሰብስቦ የሚያስቀው የሚያዝናናው ሰው ራሱ እኔ ነኝ። መድረክ ላይ ቆመው ሰው ያስቃሉ ኮሜዲያንስ፣ ለራሳቸው ግን ደስታ የላቸውም። የእውነት ሳቅ የላቸውም። የውስጥ ሳቅ የላቸውም። በደንብ ስሙኝ ወገኖች፣ የውስጥ ሳቅ፣ የነፍስ ሳቅ ግን የላቸውም። የልብ ሳቅ የላቸውም። የልብ ሳቅ ያለው ከሰማይ ነው። የውስጥ ደስታ ያለው ከኢየሱስ ክርስቶስ ዘንድ ነው። ከመስቀሉ ውስጥ የሚወጣ ነው። አዎ፣ ከዚያ የሚገኝ ነው። ስለዚህ አንተ ሂድና ያስቀሃል፣ ያስደስትሃል፣ ከጭንቀትህ ይገላግልሃል የምትለኝ ያ ሰው እኔ ራሴ ነኝ ተጨንቄ ወደ አንተ የመጣሁት ብሎታል። ምላጭ ቢያብጥ በምን ይበጣ? ወገኖች፣ ምላጫችሁ ቢያብጥ በምን ይበጡታል? ይሄ ሰው ሰው የሚያስቅ ሰው አንፈራፍሮ የሚያስቅ ሰው ነው። ነገር ግን ለራሱ ግን ጭንቀታም ነው። ቁሳዊው ዓለማችን፣ ባለሀብቱ ዓለማችን ደስተኛ ለመሆን ከአዳም ውድቀት ጀምሮ የደስታን ምንጭ ከሆነ ቦታ ለማግኘት እየፈለገ ይገኛል። ቅድም እንዳልኳችሁ በብዙ ምሳሌ እንደጠቀስኩላችሁ ከሆነ ቦታና በሆነ ምክንያት ለማግኘት በጥድፊያ ላይ ነው። በዚህም ምክንያት ብዙ እያወቅን ስንሄድ ብዙ ጥበብ የሚጎለን ሆነናል። ዛሬ አይናችሁን ከፍት ጨፍናችሁ በምትገልጡበት ቅጽበት ቴክኖሎጂ አዲስ ነገር ታያላችሁ። የዓለም እውቀት በጣም ያስደምማል። ዛሬ ኮምፒውተራችሁን ከጥቂት ሰከንድ በኋላ ከፍታችሁ ጉግል ብታደርጉ አዲስ ነገር ተፈጥሮ ታያላችሁ። ነገር ግን በዛው ልክ ግን እረፍት እያጣ ነው ዓለማችን። ብዙ ባወቀ ቁጥር፣ ብዙ የዓለም ነገር በተረዳ ቁጥር፣ ከርሰ ምድር በበረበረ ቁጥር፣ ጨረቃ ላይ ባረፈ ቁጥር፣ ጋላክሲዎችን በተረዳ ቁጥር የዛኑ ያክል ወገኖች እረፍት አልባ ነው ዓለማችን። ብዙ እያወቅን ስንሄድ ብዙ ጥበብ የሚጎለን ጥበብ እግዚአብሔር የጥበብ መጀመሪያ ነው። ያውም የጥበብ መጀመሪያ። ስለዚህ ከእግዚአብሔር ውጭ የሆኑ እውቀት በሙሉ ብዙ ነገር እየጎደለን ይሄዳል። የተሻለ የኢኮኖሚ ተገን ስናገኝ፣ የበለጠ ሀብታሞች ስንሆን እየተሰላችን እንሄዳለን። የሚገዛ ነገር ሁሉ ይጠፋል። የሚያስደስተን ሁሉ ነገር ይጠፋል። ለዚህ ነው ሰዎች በገንዘባቸው ገዝተው ይበላሉ፣ በገንዘባቸው ጥሩ ነገር ላይ ይተኛሉ፣ በገንዘባቸው የሚፈልጉትን ያደርጋሉ። መግዛት የሚፈልጉትን ሁሉ የሚገዙበት ገንዘብ አላቸው። ያንን ሁሉ ገዝተው አድርገው ሞል የሚመላለሱ ሰዎች ለምን ይመስላችኋል? ታጉ ያልተነቀለ ልብስ ቤታቸው ሞልቶ ሌላ ሊገዙ። እርካታ ማጣት ነው፣ እረፍት ማጣት ነው። ብዙ የኢኮኖሚ ተገን ባለን ቁጥር ብዙ እየጎደለን ይሄዳል። ስለዚህ ሌላ ነገር ፍለጋ ሌላ ኃጢአት ውስጥ ይገባሉ። የወሲብ ቀውስ ውስጥ ይገባሉ። ድራግ ውስጥ ይገባሉ። መጠጥ ውስጥ ይገባሉ። ለምን? ሰው በገንዘብ ስለማይረካ። ስለዚህ የተሻለ ኢኮኖሚ ተገን ስናገኝ የበለጠ እየተሰላቸን እንሄዳለን። የበለጠ ዓለማዊ ምቾት ስናገኝ የውስጥ ሕይወታችን በእርካታ ፋንታ የባሰ ተቅበዝባዥ እረፍት አልባ ይሆናል። ማለት የምፈልገው ነገር ይገባችሁ ይሆናል ወገኖች። እግዚአብሔርና እግዚአብሔር ነው ደስታ። በድህነት የእግዚአብሔር መሆን፣ ታመን የእግዚአብሔር መሆን፣ ጽድቅ ላይ ሙጥኝ ማለት፣ ጥርሳችንን ነክሰን በዚህ ክፉ ዘመን ሰው ሁሉ ከእግዚአብሔር ቤት በወጣበት፣ ክርስትናው አስመሳይ ክርስትና በሆነበት የውሸት ዓለም ውስጥ ነገር ግን የእውነት ነዋሪዎች እንድንሆን ነው ምክሬ። እግዚአብሔር ይርዳን። ጥቂት ሰላምና ምቾት ብልጭ ብሎ ድርግም ይላል። በዓለማዊው ገንዘብ፣ በዓለማዊው እውቀት ጥቂት ብልጭ ብሎ ድርግም ይላል። ሆኖም ግን ቋሚ አርኪ የሆነ ምንም ነገር የለም ወገኖች። ዛሬ በገንዘብ ብዛት አርኪ የሆነ ነገር፣ ቋሚ የሆነ ነገር ልብ አያገኝም። አለው ልንባል እንችላለን፣ ሞልቶታል ልንባል እንችላለን። ነገር ግን ውስጣችን እረፍት አይኖረውም። ስለዚህ ፍለጋው ቀጥሏል። ምንን ፍለጋ? ደስታ፣ እርካታ። በዚህ ምክንያት ይገኝ ይሆን ብለው ሰዎች ሰዎችን ይገላሉ፣ ይሰርቃሉ፣ እርስ በርስ ይዋጋሉ። ለምንድን ነው ውጊያው? ለምንድን ነው? በዚያ መንገድ ለራሳቸውና ወገኔ ለሚሉት ደስታን ለማምጣት ነው፣ እርካታን ለማምጣት ነው፣ የተሻለ ነገር ለማምጣት ነው። ስለዚህ ፍለጋው ቀጥሏል። ሰዎች ይገዳደላሉ፣ በእኛ ምድር እንኳን ይሰርቃሉ፣ እርስ በርስ ይዋጋሉ፣ ወንድም ወንድሙን ይገላል። እነዚህ ሁሉ ለምን ይመስላችኋል? በዚያ መንገድ ያጡትን ደስታ ደስተኛን ራሳችን ምን ሆናለን? ወገናችን ለሚሉትም ደስታን እናጎናጽፈዋለን ብለው ስለሚያስቡ ነው። በዚህ ኃይል ለስልጣን ለኃይል ለስልጣን ለምቾት ለሀብት ለሰላም
ደንነት ያላቸውን ጥማት ለራሳቸውና ለወዳጆቻቸው የሚያተርፉ ይመስላቸዋል። ዳሩ ግን አልሆነላቸውም። አይሆንም፣ በዚያ መንገድ እርካታ የለም። አልሆነም። ስልጣኔ ማለት እኛ የሦስት ሺህ ዘመን ታሪክ ባለቤት ነን ብሎ መተረት አይደለም። ስልጣኔ ማለት እንደሱ ያለውን ሰው አለመግደል ነው። ስልጣኔ ማለት እግዚአብሔርን መፍራት ነው። እኔ በህዝባችን አፍራለሁ። ኢትዮጵያ የሦስት ሺህ ዘመን ስልጣኔ ያላት ሀገር ተብላ ትጠራለች። መሰልጠን ማለት ምን ማለት ነው? መሰልጠን ማለት ለአውሬ እንኳን መራራት ማለት ነው። እንኳን እንደሱ ያለውን ሰው መግደል ቀርቶ ለአውሬ ስልጣኔ ለአውሬ ይራራል። ስልጣኔ ለዛፍ ይራራል። ስልጣኔ ወገኖቼ ለተፈጥሮ እንኳን ይራራል፣ እንኳን እንደሱ ላለ። አዎ እኔ አፍራለሁ የሦስት ሺህ ዘመን ስልጣኔ ያላት ሀገር። የስልጣኔ መጀመሪያ ስትባል የሃይማኖት ደሴት ስትባል አፍራለሁ እኔ። የሃይማኖት ደሴት፣ የሃይማኖት ደሴት ውሸት ነው። ሃይማኖት ሰርጾ አልገባንም። እግዚአብሔርን በትምህርት አወቅ ነው እንጂ በባህሪው አላወቅ ነው። ውሸት ነው። ስለዚህ ከዚህ የተነሳ በመግደል ደስታ ለማምጣት ለወገኑ ይጠቅማል፣ ለእኔ ለሆነው ጠቅመ ወገኔ ለምለው ነገር ይጠቅማል በማለት ለምቾት፣ በዚህ ለስኬት ሰዎች ይሰርቃሉ፣ ይገዳደላሉ፣ ይገፋፋሉ። ይሄ ስልጣኔ ሳይሆን አረመኔነት ነው። ዘለቄታ ያለው ደስታና ሰላም ለውስጣችን ለነፍሳችን የምናገኘው በሁኔታ ላይ በተገነቡ ነገሮች አይደለም ወገኖች። እውነተኛ ደስታ ስናገኝ እጅግ መራራ በሆኑ አካባቢዎች፣ የማይመች አዋኪ በሆኑ ሁኔታዎች ውስጥ ሳይቀር ነፍስን የሚያረሰርሳት ደስታ ነው። በደንብ ስሙ። እውነተኛ ደስታ ከእግዚአብሔር ዘንድ የሆነ ደስታ፣ በዕለት ዓርብ በመስቀል ላይ የተሰዋው ደስታ፣ ሞትና መቃብርን አጥፍቶ የተነሳው ደስታ፣ ወደ ሰማያ ሰማያት ያረገው ደስታ፣ ዳግመኛ የሚመጣው ደስታ፣ እውነተኛ ደስታ እሱን ስናገኘው እጅግ መራራ በሆኑ አካባቢዎች፣ በማይመች አዋኪ ሽብር መካከል ሁኔታዎች ሳይቀየር ነፍስን የሚያረካ ጦርነቱ እንዳለ ነፍስ የምታርፍበት፣ ረሃቡ እንዳለ ነፍስ እፎይ የምትልበት፣ ብቸኝነቱ እንዳለ እፎይ ብላ ነፍስ የምትረካበት እሱ ማለት ነው። እሱ ደስታ መስቀል ላይ ነው የዋለልን። ነገሮች አቅጣጫቸውን ቢስቱ፣ የጠበቅነው ቀርቶ ያልጠበቅነው ቢሆን፣ በእንባ ጠብታዎች መካከል በነገሮቹ እያለቀስን እያመመን ፈገግታና ሳቅ የሚያመጣ ነው ያ ደስታ። ለምን አይታችሁ ታውቃላችሁ? ባለፈው ሳምንት አንስቻለሁ። በዓለም ካሉ ሃይማኖቶች ወይም እምነቶች ሰው ሞቶበት የሚያመሰግን ክርስትና ብቻ ነው። ለሞተበት ሰው እያለቀሰ ነገር ግን ወንድሜ፣ አባቴ፣ እህቴ፣ እናቴ የሚሄዱት ወደሚበልጠው ነው ብሎ የሚፈግግ በእንባ መካከል የሚያመሰግን ክርስትና ብቻ ነው። ለምን? ሞታችን እንደጠፋ ስለምናምን፣ ሞታችንም በመስቀል ላይ የገደለ ጌታ ስላለን፣ ክብር ለእርሱ ይሁን የእሱ ነንና በእቅፉ እንደሚይዘን ሀገር እንደሰራልን መንግስት እንደሰራልን ስለምናቅ በእንባ ጠብታዎች መካከል የሚፈግግ ደስታ ያለን ክርስቲያኖች ነን፣ እውነተኛ ክርስቲያኖች ስንሆን። ስለዚህ ወገኖቼ ነፍሳችን የምትረዳው ደስታ በስኬት ወይም በውድቀት የማይደበዝዝ መከራ ሊነቅለው የማይችል በመንፈስ ቅዱስ የተተከለ አካባቢያችን የፈለገውን ቢሆን ውስጣዊ እርካታ፣ ሰላምና ጸጥታ ያለበት ደስታ ነው። እንዲህ አይነቱ ደስታ ምንም አይነት ውጫዊ እገዛ ሳያስፈልገው፣ ገንዘብ የለኝም፣ ዘመድ የለኝም፣ አዎ ኑሮ አልተመቸኝም፣ አልበላሁም፣ አልጠጣሁም ሳይል ምንም አይነት ውጫዊ የሆነ ድጋፍ ሳይፈልግ በውስጥ በመንፈስ ቅዱስ የሚደሰት ጸንቶ የሚቆም ደስታ ማለት ነው። ኢትዮጵያ ውስጥ አንድ ጠበል አውቃለሁ፣ የጠበል ቦታ ሁልጊዜ በጣም ያስገርመኛል። ክረምት ሆኖ ይሄ ጸበል ቦታ ፈሳሾቹ በዙሪያው ሲጨምሩ ጠበሉ ግን መጠኑ አይጨምርም። ጎርፍ ሲመጣ ጠበሉ መጠኑ በጭራሽ አይጨምርም። ረጅም የበጋ ድርቅ በሚሆንበት በሚመጣበት ጊዜም ጠበሉ አይቀንስም። ጠበሉ ምንጊዜም ያው ነው። እኛም መሻት ያለብን እንደዚህ አይነቱን ሰላም ነው፣ እንደዚህ አይነቱን ደስታ ነው። በመከራ መካከል የማይጎድል
ቢመቸን ደግሞ ብንበላ ብንጠጣ አምላክን የማያስረሳ ሀብታም ብንሆን የማንመካበት እንመጣበታለን። አንቀጸ ብፁዓን ላይ በደንብ ይሄ የማይጎድል የማይጨምር የማይቀንስ በመንፈስ ቅዱስ ውስጣችን የተተከለ አካባቢያችን የፈለገውን ቢሆን ሁልጊዜም እረፍት የሚሰጥ ደስታ። ጸልዩ፣ ስለዚህ ደስታ ጸልዩ። ይህን እረፍት ስጠኝ ጌታ ሆይ በሉት። ልቤን አሳርፈው ጌታ ሆይ፣ ልቤን አሳርፈው፣ ውስጤን ሙላው በሉት። እግዚአብሔር ይችላል፣ ያደርግልናል። ሰው ከተፈጥሮ ባህሪው አኳያ ለመርካት በትንሹ ሶስት ነገሮች ያስፈልጉታል። ይሄንን ሶስት ነገሮች በሚቀጥለው እናነሳና ለመርካት ማለት ነው አሰላስሉት። እነዚህ ሶስት ነገሮች በጣም ወሳኝ ናቸው። ከዛ በኋላ በቀጥታ ወደ እስካሁን ድረስ የነገርኳችሁ መግቢያውን ነው። እነዚህ ሶስት ነገሮች አንደኛ በደንብ እናብራራዋለን ሳምንት። ሰው በእግዚአብሔር አምሳ ስለተፈጠረ ያለ እግዚአብሔር መኖር አይችልም። ቢሞክር የምድር ላይ ተቅበዝባዥ ከርታታ ረዳት አልባ ነው የሚሆነው። ለምን ሰው ስለዚህ የቀዳሚው የሰው ዓላማ ከአምላኩ ጋር ህብረት ማድረግ ነው። ከአምላኩ ጋር ሰው ከብር ጋር ነው ህብረት የሚያደርገው፣ ሰው ከስጋ ምቾት ጋር ነው ህብረት የሚያደርገው። ነገር ግን የሰው ቀዳሚ ዓላማ እኛም ክርስቲያን ተብለን በእግዚአብሔር ቤት ስንኖር ቀዳሚው ዓላማ ከአምላካችን ከእግዚአብሔር ጋር ህብረት አለን ወይ? አንዱ እሱ ነው። ሁለተኛው ለሰው የሚያስፈልገው እውነት ነው። የትኛው እውነት? እውነት ሲባል የፊዚካል ሳይንስ እውነት ማለት አይደለም፣ ወይም ደግሞ የሂሳብ ቀመር እውነት አንድ ሲደመር አንድ ሁለት ነው የሚባለው እውነት አይደለም። እውነት ማለት ከየት መጣው? ስለ አፈጣጠራችን እውነት ማወቅ አለብን። እሱ ነው የሚያድነን። ስለ አፈጣጠሩ፣ ስለተፈጠረበት ዓላማው ምንድን ነው? የተፈጠርኩ ለምን ዓላማ ነው? እኛ የዓላማ ፍጥረት ነው። የዓላማ ፍጥረት ነን። ዝም ብሎ መደዴ አይደለንም። የዓላማ ፍጥረትም ስለሆን ነው ከዚያ ዓላማችን ስንወጣ ወደ ዓላማችን ሊመልሰን መድህን ዓለም ኢየሱስ ክርስቶስ መከራ የተቀበለው። ስለ ዓላማው፣ ስለ ቅራኔዎቹ ይህን ዓላማ ለመፈጸም ስንሄድ ቅራኔ ደግሞ በምድር እንኖራለንና ስለ ቅራኔው የተፈጥሮና ዓላማውን ያሳቱ ነገሮች ምን እንደሆኑ መጨረሻ ላይ ስለ ግባችን የት ነው የምንሄደው? ለዘላለም የኖረ መቼም አናቅም እዚህ ምድር ላይ። ስለ አፈጣጠራችን፣ ስለ ቅራኔያችን፣ ስለ ወደፊት ግባችን በደንብ ስለዚህ እውነት ማወቅ መረዳት አለብን። ስለ ሳይንስ እውነት አይደለም የምነግራችሁ፣ ስለ ሂሳብ እውነት አይደለም የምነግራችሁ። ስለዚህ ይህን እውነት ማወቅ አለብን። እነዚህን ስናደርግ ሰላም ያስፈልገናል። ሰላም በእነዚህ ይመጣልና ሳምንት ከዚህ ተነስተን እንነጋገራለን። እባካችሁ ትምህርቱ ሌሎችም እንዲከታተሉ ለሌሎችም አስተላልፉ። ለእኔ ያለው ሰው ይበቃኛል። በአንድ ሰውም በሁለት ሰውም ቢሆን ከዛ በላይም አለ። ከሀያ ሀያ አምስት ሰው በላይ እየሰማ እንዳለ አውቃለሁ። በቴሌኮንፈረንስም ሆነ በዙም አንድ ላይ ሲደመር ነገር ግን ሌሎችም እንዲሰሙ አድርጉ። ይሄው መልእክት ደግሞ ፌስቡክ ላይ በዩቱብ እንድታዩ ይለጠፋል። ዩቱብ ላይ መሄድ ትችላላችሁ። ዩቱብ ቻናል ሰብስክራይብ ያላደረጋችሁ አድርጉ፣ ወቅታዊ የሆነ ነገር እንዲደርሳችሁ። ለዛሬ እንግዲህ እዚህ ላይ ይበቃናል። የእግዚአብሔር ቸርነት፣ የወላዲት አምላክ ቃል ኪዳን፣ የቅዱሳን ጸጋ፣ የመላእክት ጥበቃ ከሁላችን ጋር ይሁን። የአባቶቻችን በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለሁልጊዜ በእኛ ጸንታን ትኑር። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ።